አው በሁለት ቀን ውስጥ ብቻ profitable and closing brand ከፍቻለሁ እዚህ ኢትዮጵያ ውስጥ። እናም በዚህ ቪዲዮ አብራችሁ ከቆያችሁ የራሳችሁን closing brand እንዴት ከስክራች ወጀመር እንደምትችሉ አሳያችኋለሁ። ዲዛይን ከመስራት ጀምሮ ቲሸርቶቹን፣ ሁዲዎች፣ ስዊተሮቹን በጣም በርካሽ ከየት እንደምታገኙ፣ የገዛችኋቸውንም ቲሸርቶች እንዴት ፕሪንት ማስደረግ እንደምትችሉ፣ ኢቨን ራሳችሁ እንዴት ምንም አይነት ማሽን ሳትገዙ እንዴት በራሳችሁ ቤታችሁ ውስጥ ፕሪንት ማድረግ እንደምትችሉ አሳያችኋለሁ። እናም ቲሸርታችን ደግሞ ሰርተን ከጨረስን በኋላ ዋነኛው ነገር ማርኬቲንግ ወይም ቲሸርታችን ወይም ክሎዚንግ ብራንዳችን እንዴት ገበያ ላይ እንደምናውል አሳያችኋለሁ ማለት ነው። በጣም ቀላል ስቴፖች ነው ማሳያችሁ። ሙሉ ቪዲዮውን ስቴፕ ባይ ስቴፕ ከተከታተላችሁ ጋራንቲድ የሆነ ሰክሰስ ማግኘት ትችላላችሁ ማለት ነው። እና ሜን ክሎዚንግ ብራንድስ ጀምር ያሉትን ኢንፎርሜሽን አንድም ነገር ጌት ኪፕ ሳላረግ በዚህ ቪዲዮ ላይ ማሳያችኋለሁ ማለት ነው። እናም በመጀመሪያ የሚያስፈልጉን ነገሮች አሉ፣ እሱን እነግራችሁና ቀጥታ ወደ ስራ መንገባለን ማለት ነው። በመጀመሪያም ስራውን ከመጀመራችሁ በፊት አንድ ማወቅ ያለባችሁ ነገር አለ። እሱም ንሻችሁን መመረጥ አለባችሁ ማለት ነው። እናንተ የምትሸጡለት ነገር ምንድነው የሚለው ነገር ማወቅ አለባችሁ። ለምሳሌ የተለያዩ ሞቲቬሽናል ኮርሶች ልታረጉት ይችላሉ። እኔ ለምሳሌ መረጥኩት ፊትነስ ነው። የተለያዩ የፊትነስ ነገሮችን ቲሸርት ላይ፣ ሁዲዎች ላይ ያረኩ ለጂም ወርክአውት ሴሽን ላይ የሚደረግ ቲሸርቶችን ወይም ሁዲዎችን ነው እኔ የሰራሁት። እናንተ የራሳችሁን ንሽ መምረጥ ትችላላችሁ ማለት ነው። ለምሳሌ ብዙ አይነት ንሾች አሉ። እናንተ ፐርሰናሊ የምትፈልጉትን ንሽ መምረጥ ትችላላችሁ ማለት ነው። እንዳልኳችሁ ፊትነስ ነው የመረጥኩት ማለት ነው። ከዛም ንሻችሁን ከመረጣችሁ በኋላ እንዳልኳችሁ ታርጌት ኦዲየንስ የሚያስፈልገናል ማለት ነው እዚህ ስራ ላይ። ምክንያቱም ታርጌት ኦዲየንሳችንን ካላወቅም ለማን ነው የምንሸጠው፣ ለማን ነው ያንን ፕሮዳክት ገበያ ላይ ስናወጣ የምናስተዋውቀው የሚለውን ነገር ማወቅ ስላለብን ታርጌት ኦዲየንሳችንን ትመርጣላችሁ ማለት ነው። እኔ እንዳልኳችሁ የፊትነስ ንሽ ስለሆነ የመረጥኩት ኤክሰርሳይዝ የሚያደርጉ ሰዎች ነው ታርጌት ኦዲየንስ ያደረግኩት ማለት ነው። እናንተም በኒሻችሁ መምረጥ ትችላላችሁ ማለት ነው። እናም ኒሻችሁና ታርጌት ኦዲየንሳችሁን ከመረጣችሁ በኋላ አሁን ደግሞ ቀጥታ ወደ ዲዛይኒንግ ፕሮሰስ ነው የምንሄደው ማለት ነው። እኔ ለምሳሌ ፊትነስን ስለመረጥኩኝ በፊትነስ ላይ የተሰሩ የተለያዩ ክሎዚንግ ብራንዶች ስላሉ እነሱን ቼክ አድርጌ ምን እንደምሰራ አይዲያውን መፍጠር እችላለሁ ማለት ነው። እናንተም ይህንን ተመሳሳይ ስቴፕ መጠቀም ትችላላችሁ። እኔ መረጥኩት የተለያዩ ኮቶችን ነው፣ እዚህ ስክሪኑ ላይ አስቀምጥላችኋለሁ። ከዛም አሁን ቀጥታ እንዴት ቲሸርታችንን ወይም ሁዲያችን ላይ የሚጻፉትን ነገሮች ወይም ፕሪንት የሚደረጉትን ነገሮች በቀላሉ እንዴት ዲዛይን ማድረግ እንደምትችሉ ወይም ዲዛይናችሁን እንዴት መስራት እንደምትችሉ አሳያችኋለሁ። ምንም አይነት ሶፍትዌር አያስፈልጋችሁም፣ አንድ በማሳያችሁ ምርጥ ዌብሳይት መስራት ትችላላችሁ ማለት ነው። አሁን ቀጥታ ወደ ኮምፒውተር ሄጄ ስቴፕ ባይ ስቴፕ ፕሮሰሱን አሳያችኋለሁ። እናም ጋይስ ይሄ ፕሮሰስ ዘ ሞስት ቦሪንግ እና ዘ ሞስት ኢምፖርታንት ፓርት ነው ማለት ነው። እንደምትመለከቱት ለኢንስፓይሬሽን የተለያዩ ዲዛይኖችን ቼክ ማድረግ ትችላላችሁ ማለት ነው። እዚጋ ጉግል ላይ ፊትነስ ክሎዚንግ ዲዛይን፣ ፊትነስ ክሎዚንግ ብራንድ ያላችሁ ቼክ ማድረግ ትችላላችሁ ማለት ነው። እኔ እንደምትመለከቱት እንግዲህ ስክሮል ያደርጋችሁ መፈለግ ትችላላችሁ ማለት ነው። ለምሳሌ ይሄኛው እንደምትመለከቱት እንደዚህ ያደርጋችሁ የራሳችሁን በፎቶሾፕ ልትሰሩት ትችላላችሁ ማለት ነው። አለበለዚያም በቀላሉ ካለምንም ሶፍትዌር በቀላሉ ኦንላይን እንዴት እንደምንሰራ በካንቫ እንዴት እንደምንሰራ አሳያችኋለሁ። ምርጥ ዲዛይን እንዴት እንደምንሰራ የምናይ ይሆናል ማለት ነው። እንደምትመለከቱት እንግዲህ ይህንን ራሱን መጠቀም ትችላላችሁ። ለምሳሌ አሁን አንድ አሪፍ ዲዛይን ካገኘው በኋላ ራሱን እየሰራው አሳያችኋለሁ ማለት ነው። ለምሳሌ አሁን አሪፍ ዲዛይን ስላላገኘው እኔ ከዚህ በፊት የሰራሁበትን ዲዛይን ሰርች አደርጋለሁ ማለት ነው። ከዛም ለምሳሌ እዚህ ጋር እንደምትመለከቱት ይሄኛውን ዲዛይን ነው ቀጥታ እኔ ወስጄ የተጠቀምኩት ቲሸርት ላይ ፕሪንት አደረግኩት ማለት ነው። እናም እዚህ ጋር እንደምትመለከቱት ይህንን ራሱኑ ቀጥታ ዳውንሎድ ማድረግ ትችላላችሁ ማለት ነው። እንደምትመለከቱት ከዚህ ላይ ገብታችሁ ቀጥታ ዳውንሎድ ማድረግ ትችላላችሁ። ይህም እንደምትመለከቱት የእንትን ዌብሳይት ነው፣ የክሎዚንግ ብራንድ ዌብሳይት ነው ማለት ነው። እኛ ግን አሁን ቀጥታ ይህንን ዲዛይን ዳውንሎድ ነው የምናደርገው። እንደምትመለከቱት እዚህ ጋር አይታችሁ ከሆነ ሎጎ አለችው። እሷን ሎጎ ቲሸርታችን ላይ አብሮ ፕሪንት መደረግ ስለሌለበት ካለምንም ዋተር ማርክ ዳውንሎድ ታደርጋላችሁ ማለት ነው። አለበለዚያም ገብታችሁም እንትን ማድረግ ክሮፕ ማድረግም ትችላላችሁ። ስለዚህ እኔ ሴቭ አድርገዋለሁ። ከዛም እንደምትመለከቱት ዳውንሎድ ያደርግልኛል ማለት ነው። ከዛም አሁን ቀጥታ ወደ ካንቫ ነው ማለት ነው የምትሄዱት። እዚህ ጋር canva.com ብላችሁ ትገቡና ከዛም እዚህ ጋር ፎቶ ኤዲተር ብላችሁ ቼክ ታደርጋላችሁ፣ ሰርች ታደርጋላችሁ ማለት ነው። ከዛም ዳውንሎድ ያደረጋችሁትን ታስገቡለታላችሁ።
ከዛ እንደምትመለከቱት እንግዲህ ፎቶ ኤዲት ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት ሎጎ ስላለው ወይም ዋተርማርክ ስላለው እዚህ ጋር እሱን ዋተርማርክ ማጥፋት እንችላለን ማለት ነው። እናም ደግሞ ፕሪንት የምታደርጉበት ቲሸርት ለምሳሌ ይሄኛው ነጭ እንትን ስላለው በግዴታ በጥቁር ቲሸርት ላይ ወይም ከበሌላ ካለር ዊድ ዳርክ ግሬ ምናምን ፕሪንት ሊደረግ የሚችል ምክንያቱም ይሄ ነጭ ስለሆነ ብዙ ፖፓርጎ የሚታየው ካለር በጥቁር ቲሸርት ላይ ሲሆን እዚህ ጋር እንደምትመለከቱት በጥቁር ላይ ማረክ ትሻላችሁ ማለት ነው። አሁን ግን ይሄኛው ባክግራውንዱን ሪሙቭ ማረክ ስለማያስፈልገን ራሱን እንጠቀመዋለን። ይሄኛው ብቻ እዚህ ጋር ያለው ነገር ማጥፋት እንችላለን ማለት ነው። እዚህ ጋር ኤሌመንትስ ምትሮ ላይ ክሊክ ታርጉና ሼፕስ ሚላለ ከዛም ሼፕስ ሚለውን ድራግ አድርጋችሁ ታመጡታላችሁ። ከዛም እዚህ ጋር ተሸፍኑታላችሁ ማለት ነው። ከዛም የዚህኛውን ካለር ጥቁር ታርጉታላችሁ። ከዛም አሰውቁ ማለት ነው እዚህ ጋር እንደምትመለከቱ። ከዛም ቀጥታይን ዳውንሎድ ማድረግ ትችላላችሁ ማለት ነው። የራሳችሁን ዲዛይን መምረጥ ትችላላችሁ አለበለዚያም ደግሞ የራሳችሁን ዲዛይን ክሬት ማድረግ ትችላላችሁ ማለት ነው። እናም እንደዚህ አድርጋችሁ የራሳችሁን ደግሞ ክሬት ማድረግ ትችላላችሁ ማለት ነው። ፎቶሾፕን መጠቀም ትችላላችሁ። ይሄ እኔ የሰራሁበትን መንገድ ላይ ያሳያችሁ ማለት ነው። ከዛ ይሄንን ቀጥታ ዳውንሎድ ማድረግ ትችላላችሁ። ከዛ ዳውንሎድ ካደረጋችሁ በኋላ እንግዲህ ቀጥታ ፕሪንት ማድረግ ትችላላችሁ ማለት ነው። ይሄንንም ፕሪንቲንግ ፕሮሰሱንም አሁን በዚህ ቪዲዮ ላይ ያሳያችኋለሁ። ወደ ቀጣይ ፕሮሰስ እንሂድ። እናም እንዳያችሁ ዲዛይናችን ሰርተን ጨርሰናል ማለት ነው። አሁን ቀጥታ ወደ ፕሪንቲንግ ፕሮሰስ ነው የምንሄደው ማለት ነው። እናም ዲዛይናችሁን ፕሪንት ለማድረግ የተለያዩ ሜተዶችን ሁለት አይነት ሜተዶችን ልትጠቀሙ ትችላላችሁ። እኔ ሞከርኳቸው ልንገራችሁ። አንደኛው ህትመት ቤት ሄዳችሁ ፕሪንት ማስደረግ ነው ማለት ነው። እኔ ከአንድ ከሁለት ወር በፊት አንድ ቲሸርት በመቶ ብር ነው ፕሪንት የሚደረገው ማለት ነው። እናም እንደዛ እያደረጋችሁ በቲሸርታችሁ ብዛት ደግሞ ያው ዲስካውንት ሊያደርጉላችሁ ስለሚችሉ በእንደዛ አድርጋችሁ ፕሪንት ማስደረግ ትችላላችሁ ማለት ነው። አለበለዚያም ደግሞ ለአንድ ቲሸርት መቶ ብር መክፈል ካልፈለጋችሁ ራሴ ቤቴ ውስጥ ፕሪንት ማድረግ እፈልጋለሁ የምትሉ ካላችሁ ካለምንም ማሽን እንዴት ፕሪንት እንደምታደርጉ ልንገራችሁ። በመጀመሪያም ዲቴፍ የሚባል ወረቀት ያስፈልጋችኋል። እሱንም መግዛት ትችላላችሁ ማለት ነው። አሁን ከረንትሊ ያለው ዋጋ ፌስቡክ ማርኬት ፕሌስ ላይ ቼክ ማድረግ ትችላላችሁ ማለት ነው። እኔ ከዛ ላይ ስለሆነ ያገኘሁት ወይም የተለያዩ ቦታዎች ላይ መጠየቅ ትችላላችሁ። አዲስ አበባ ምትኖሩም ከሆነ መርካቶ ላይ የሚጠፋ አይመስለኝም። እዛ ላይ እዛ ጋር ቼክ ማድረግ ትችላላችሁ ማለት ነው። ከዛም ዲቴፍ ላይ ዲዛይናችሁን ፕሪንት ካስደረጋችሁ በኋላ ቤታችሁ ውስጥ በካውያ ፕሪንት ማድረግ ትችላላችሁ ማለት ነው። እሱንም የተለያዩ ቲቶሪያል ቪዲዮዎች ስላሉ እዛ ላይ ቼክ ማድረግ ትችላላችሁ ማለት ነው። እኔ ያው ለማሳየት ስለማይመቸኝ ቲቶሪያል ዩቱብ ላይ ሰርች አድርጋችሁ በቀላሉ ማየት ትችላላችሁ ማለት ነው። እና እስካሁን ኒሻችን እናውቀናል፣ ታርጌት ኦዲየንሳችን እናውቀናል፣ ዲዛይን ሰርተናል፣ ፕሪንት እንዴት እንደሚደረግ አሳይቻቸዋለሁ። አሁን ደግሞ የዋናውና መጨረሻውን እንዴት ነው ገበያ ላይ የምናቀርበው ወይ እንዴት ነው የፕሮዳክታችን ማርኬቲንግ የምንሰራው የሚለውን ነገር አሳያቸዋለሁ ማለት ነው። ምክንያቱም የሌላ ነገር ሰጥተን ብራንዳችን ገበያ ላይ ካልቀረበ ወይም ሰው ኦርደር እያደረገ ካልገዛ ፕሮፊት ልናገኝ ስለማንችል እንዴት አድርገን በቀላሉ ኦንላይን ላይ እንዴት ማርኬት ማድረግ እንደምንችል አሳያቸዋለሁ። እና እቃችንን ወይም ፕሮዳክታችንን ፕሮሞት ለማድረግ ሁለት አይነት መንገዶች ልንጠቀም እንችላለን። እሱም አድቨርታይዚንግ ነው። ፔድ አድቨርታይዝመንት እና ኦርጋኒክ አድቨርታይዝመንትን መጠቀም እንችላለን ማለት ነው። ፔድ አድቨርታይዝመንት የተለያዩ እንደ ፌስቡክ አድስ ወይም ኢንስታግራም አድስ መጠቀም ትችላላችሁ ማለት ነው። ፔድ አድስ የምትጠቀሙ ከሆነ ፌስቡክ አድስን ኮምፕሊትሊ ሪኮመንድ አላደርጋችሁ፣ ምክንያቱም ከምታወጡት ገንዘብ አንጻር በጣም ትንሽ ሰው ነው ኦርደር የሚያደርገው እቃችሁ ማለት ነው። ብዙ ሰክሰስ ያየሁበት የኢንስታግራም አድስ ነው ማለት ነው። ኢንስታግራም አድስን ቡስት በማድረግ በጣም ብዙ ትራፊኮች ማግኘት ትችላላችሁ ማለት ነው። አለበለዚያም ደግሞ እዚህ ላይ ኢንቨስት የምታደርጉት ካፒታል ከሌላችሁ ኦርጋኒክሊ እንዴት ፕሮሞት ማድረግ እንደምትችሉ አሳያችኋለሁ። እናም በኦርጋኒክም አድቨርታይዝ ማድረግ ትችላላችሁ ማለት ነው። ቲክቶክ እና ኢንስታግራም ሪልስን ሪከመንድ አደርጋችኋለሁ። ዩቱብ ሾርትስ ኢትዮጵያ ውስጥ ብዙ ስላልተለመደ መሞከር ትችላላችሁ፣ ግን ኢንስታግራም ሪልስ እና ቲክቶክ ነው አሁን ብዙ ሰዎችን እየጠቀሙ ስለ ያሉት። ስለዚህ አሁን የመጀመሪያ ቪዲዮችሁን ፖስት ማድረግ ትችላላችሁ ማለት ነው። የፕሮዳክታችሁን ወይም የብራንዳችሁን ልብስ ራሳችሁ እየለበሳችሁት ሊሆን ይችላል፣ ወይም በሌላ ሰው ሞካፕ ሰርታችሁ ሊሆን ይችላል። በራሳችሁ አይዲያ ፖስት ማድረግ ትችላላችሁ ማለት ነው። እኔ ፖስት ያደረግኳቸውን ቪዲዮዎች ያሳያችኋለሁ። እናም እንደዚህ ያደርጋችሁ ፖስት በማድረግ
ለብራንዳችሁ ትራፊክ ማግኘት ይችላልላችሁ ማለት ነው። እና ማሁንም ነገራችሁ ሜተድ ደግሞ እጅግ በጣም የሚሰራ እጅግ በጣም ፕሮፊት ያለው ነገር ነው ምነግራችሁ ማለት ነው። እሱም ፌስቡክ ማርኬት ፕሌስ ላይ ቃችሁን አድ ማድረግ ነው ማለት ነው። ማርኬት ፕሌስ ላይ ቃችሁን እንዴት አድ ማድረግ እንደምትችሉ ከዚህ በፊት ቪዲዮ ስለሰራውላችሁ እዛ ላይ ገብታችሁ መመልከት ይችላልላችሁ ማለት ነው። እናም ተጨማሪ ደግሞ ከፌስቡክ ማርኬት ፕሌስ ላይ የተለያየ ኦንላይን ፕላትፎርሞች አሉ። እንደ ለምሳሌ እንደ ጂጂ አይነት ዌብሳይቶች አሉ። እናም አፍሮታ የሚባለው አፕሊኬሽን ስላለ እዛ ላይ ቃችሁን አድ በማድረግ ፕሮሞት ማድረግ ትችላላችሁ ማለት ነው። እናም እኔ የሰራሁትን ክሎዚንግ ብራንድ ማየት ለምትፈልጉም የሰራችሁን ቲሸርቶች እዚህ ላይ ያስቀምጥላችኋለሁ ማለት ነው። ያልኳችሁን ነገር ስቴፕ ባይ ስቴፕ ተከተላችሁ ኢምፕሊመንት ካደረጋችሁ ሴል ማታገኙበት ምንም አይነት ምክንያት የለም ማለት ነው። እናም ቪዲዮ እንደወዳችሁ ተስፋ አደርጋለሁ ማለት ነው። የቀሩ ሀሳቦች ሊኖር ስለሚችሉ ኮሜንት ሴክሽን ላይ ጻፉልኝ። በቀጣይ ቪዲዮ ይዤላችሁ እመጣለሁ ማለት ነው። እንደዚህ አይነት ቪዲዮዎችን በየጊዜው እንዲደርሳችሁ ቪዲዮ ላይክ እና ቻናሉን ደግሞ ሰብስክራይብ ማድረጋችሁ እንዳትረሱ ማለት ነው። በቀጣይ ቪዲዮ አገኛችኋለሁ። እስከዛው ድረስ ፒስ አውት።